ሁለተኛው ከባድ ጥያቄ ነው። 1997ም 2005ም የተመዘገቡ የ20/80 እና 40/60 ኮንዶሚኒየም ፕሮጀክት የሚጠብቁ ብዙዎች አሉ። የሆነ ሰዓት ላይ ምን አደረግን? መልካም ነገሮችን ከማድረግ አንፃር ያን ፕሮጀክት አይመለከተኝም፣ ነገር ውስጥ ባልኖርም የሆነ ፕሮፖዛል ዲቨሎፕመንት ውስጥ ነበርኩኝ እና የሃውሲንግ ፕሮጀክቱ የዛኔ ከተሰራበት የቢዝነስ አይዲያ ኮስት፣ የመንግስት ኮንትሪቢዩሽን፣ ጥቃቅንና አነስተኛ የሚባለው ማህበር፣ የኮንትራክተር ብዙ ነገሮች አሁን ኮምፔር ስታደርጉ አሁን ካለው ነገር ጋር መሄድ አይደለም። ስለዚህ ምን ተደረገ? ወደ ሐሳቤ ከማለፌ በፊት ብዙ ጠቃሚ መረጃዎችን ከሃውሲንግ ጋር፣ ከሪል ስቴት ጋር፣ ከኮንስትራክሽን ጋር ተያይዞ መረጃ ለማግኘት ፎሎ፣ ላይክ እና ኮመንት መስጠት አትርሱ። ሼር፣ ኮፒ ሊንክም ሪፖስትም አድርጉ። ሶ የ20/80 እና የ40/60 ፕሮጀክት በነበረው ሴናሪዮ መቀጠል ከባድ ስለሆነ ምን ተደረገ? የሆኑ አዲስ የፕሮጀክት አይዲያዎች ዲቨሎፕ እየተደረጉ ነው። እርግጥ መፍትሄ የሚሰጡ ወይም ደግሞ የሆነ ፍንጭ መሆን የሚችሉ ትናንሽ ነገሮች አሉ። እሱ ለሁሉም ተመዝጋቢ ሳይሆን ያን መስፈርት ማሟላት የሚችሉ ሰዎች እድሉ እንዳላቸው ስቲል ነው። መጀመሪያ በነበረው ፓኬጅ ባይሆንም ግን እድሉ እንዳላቸው የሚያመላክቱ ብዙ ነገሮች አሉ። ዲቴል ውስጥ መግባት አልችልም ከብዙ ነገሮች ከብዙ ምክንያቶች አንጻር። እዛ ውስጥ ፕሮፖዛል ዲቨሎፕመንቱ ላይ የኔ ኮንትሪቢሽን ነበር። አሁን ላይ ግን ያለበትን ስታተስ እና የተወሰነውን ነገር አላቅም። ግን ደግሞ ለእናንተ እንዲጠቅም በተስፋ መጠበቁና መቆጠቡ መልካም መስሎ ይሰማኛል። በእኛ ሳይድ ለምሳሌ አሁን የተሰራ ፕሮፖዛል ከሚቀርብበት ዋጋ በተሻለ ዋጋ የሃውሲንግ ፕሮጀክት ጀምረናል። በቅርቡ ሁሉም ሚዲያ ላይ ላውንች አድርገን ትሰማላችሁ። ግን ደግሞ ያ እድል እንዳያመልጣችሁ የምትፈልጉ ሰዎች መጠበቁ መልካም ይመስለኛል። ፋይናል ዲሲሽኑን ግን የሚያውቀው ያ የፕሮጀክቱ ፓርትነርና መንግስት ብቻና ብቻ ነው። ስለዚህ እኔ አሁን ላይ ባለኝ መረጃ ምንም አይነት እውቀቱ የለኝም። ፍንጮች ብቻ ነው ልነግራችሁ የምችለው። ይህንን ነው የምለው። ቴንክ ዩ።